بمر جابة مولا لموست إمياس فالدلين مردات يهولوم نگر قول فناو منوري أجن دقمو كاداميون سفرايزال بقيم باتو زرف سكيت أما متاتن كسالفة قزوف تاقوام أهون دقمو هيرسايد منوري مندرن بسلسام مستجيسوس متوستنام مسكاريلاي إيجن بانو مچوتن تاسابي أدرقو تغنبو كموان ناقندا اسكغبهم آكالي ميموان زمناوي غنباتا تكنولوجي بمتكم تراتاچون تطبقو بفطرت يميغنبو ابارتمنتنا سوقوج كاستوديو زمرو بال 1 بال 2 بال 3 منيتا يبيت امراچوچ لشياج قربوال يكتمو امارات گسامي ملكتوبت لطينا تسمم ياجر يمنسبت ومنوريا كارات بلايا سانسور كايا بلاي بلوك يالو دهنتو تطبق غزوف مندر يگبوتالنا فطنو يگزو دي ام سيريل ستيت مالت للجلج يميتالف تريد دي ام سيريل ستيت دستاو ازي جمران ምንፈልገሽ ነው ወልሽ? ይውል እያንዳንዱ የሰርካሰን ገንዘብ አፍንጫህን እሺ ነው ማስተፋ። አፍንጫ መያዝማ ምን እንደሆነ በደንብ አሳየውሽ እኮ። ሰማኛለ? የእናት ሆድ ውስጥ እንኳን ብትገባ አታመልጠኝ። አርጋው ነው መቤቴ? እንደዚህ እየቀለድክ የምትኖር እንዳይመስል። አኛኛኛኛኛ ሚጥሚጣ በጣም እኮ ነው የምታሳዝነው ታውቃለህ አይደል? ይሄ ጭቅጭቅን ምክርን ምናምን ይስልችት ተብሎኛል አሁን እሱ ልጀምርብኝ ነው? እሱን እንኳን አልሞክረው። አንተ መምከር ማለት ድንጋይ ላይ ውሃ ማፍሰስ ስለሆነ መቼ ማላደርገው። ያው እንግዲህ ከሁለቱ አንዱ መርጠ መብላት ነው። ድንጋዩ ሁን ሰው ውሃ የሚገባው አንተ ታውቃለህ። ምን ብትሞክረው ነው የሚሻለው? በእናት በቃው ነው ጭቅጭቅኝ። ስራው ጉዳይ ባህሪውን ታውቀዋለሽ አይደል? ለዛ ነው እሱን እንኳን ተው በእግር ከመትሮት ከኒጋሮ ጥሩጥ ብለም ታገኛው አይበልጥም። መጠርጠርስ በስሪየሙት ያልጋ ላይ አትሌቲክስ ውድድር ቢሆንኩ አንደኛም ሁለተኛም ሶስተኛም አንተ ነበርክ የምትሆነው። እቺ ልጅ ግን ዝና ይሄን ያናይንቷል ማለት ነው። በስሪየሙት እንጣላለን። እሺ አረን እየቀለድኩ ነው እንዴ? ምን ሆነሽ ነው አንቺ? ቀልድ ምናምን አታውቂም እንዴ? እኔ ደግሞ ካንቺ ውጪ ሌላ ሰው አልፈልግም። አሁን ለምን እንደፈለኩ ገብቶሻል አይደል? ባይሆን እኔ አዛት የኔ ፍቅር በጣም ነው ማመሰግነሽ። ፍቅር ለምንና መቼ ነው ምን ሮጣው? እንግዲያው ጸባይሽ ታይቶ ካሚንግ ሶን ትቀልዳለህ አይደል? አንተ ምን አለብህ? አንቺ አንተ ምን አለብህ አይባልም እንዴ?
እንዴ በቃ ይልሽ ለወንድ ልጅ አይገባ ይወጣብ ለሴት ልጅ ደግሞ አይቆማተናብሽ ነው የሚባለው ሰው ስሪ ለዚህ እኮ ነው ሞድ እንዴ በቃ እኔኩ ስሜ ራሱ በመግናት መውጣት እኮ ነው ግርም የሚል አቦ በእናትህ ቀኑን ተውና ይልቀ ይበክራው ገዛው አንታ ሴትዮ የደውላ እየጨቀጨቀች ነበር ዛሬ ገዘቡ ካልከፈላችሁ ዝይት አታድሩም ብላለች ታዲያ ለዚህ እኮ ነው በስራት የሚለው ስሜ በመግናት ነው ይወጣው ይያልኩ እኮ ነው ምን ደምጮ ማለት ምን ተገኘ ምን ያልተገኘ ነገር አለ ይሄው ኪታ መጣ አንተ ግን ምን አይነት ሰው ነህ እኔን አሁን ኬት አመጣው ተብዬ መጠየቅ ሰው ነኝ ባክስ ቀልድ ነው እድሜ ለችኮቹ እንስቶቻችን ውሎ ይግቡልን እሺ ከነሱ ነው የመጣሁት አረተው ብስራት ተው ተው ግን ተው ቆይ አንተ ልጅ ምንድነው እድሜ ልክ ነህ አረተው ወረተው ወረተው የምትለኝ እስቲ በቁም ነገር አስረዳኝ ምኑን ልተው ይውል በመጀመሪያ ይሄ ጋጠወጥ ባሪህን ተው የቱ ጋ ነው ጋጠወጥነቴ እስኪ ንገረኝ ይሄ ካስተር ሴት ይየር ገንዘብ ብትቀበለው ነው በጣም ተናግረሞታልሽ እኔ ከሴቶች ይሄን ገንዘብ ባላመጣ ቤት ክራይ በምን እንከፍላለን ምግብስ በምን እንበላለን ንገረኝ እስኪ እ ለሱ እግዚአብሔር ያውቃል ለሱ እግዚአብሔር ያውቃል ያንተ መደበቂያ ሁሉ ግዜ እነዚህ አባባሎች ናቸው ስማኝ ምን እንደይመስልኝ እንደውም ታውቃለህ እኔ ባል አንተ ሚስት ይሆን እኮ ነው ይመስልኝ እስኪ ወንድ ኮንክ ወጣ በለና እንደ ወንዶቹ ራጣ ገንዘቡን ይዘና በዛሬ ደግሞ አንድ ምክር ልምከር እዚህ ምድር ላይ ገንዘብ ሲኖር ነው ሰው የሚወደም የሚያከብረው የትን ፍጩ ዱቄቱን አምጪ ብላለች አያቴ እውነቷን ነው አንብብ ልክ ነህ የሚያዋጣህ እሱ ነው እሱን ብታነብ ይሻላል ለማንኛውም እቺን ገንዘብ ቦታ ቦታ ስጫት እሺ ሚስቴ ማን ነው ጓደኛዬ አ ለሽንጉርት ለበርበሬ ለቤት ክራይ አሁን ይሄ በቃ ቀልደኛ ቀልደኛ ነህ አንተ ምን አለብህ ካስሩ ሴት ይየር ገንዘብ ትቀበላለህ አንተ ግን የሆን ክነፍስ ነገር ታውቃለህ አይደል? የኔ ፍቅር አንቺ ወተት ጥቆር ነው ብትይኝ እንኳን አምንሻለሁ። ትቀልዳለህ አይደል? የምሬን እኮ ነው። እሺ በጣም ነው ማመሰግነው። አሁን ወደ የሚቀጥለው ነገር አይደል? ሁለተኛው ነው ሶስተኛው? እሱ አጣላ ነው። እኔ የምለው አንተ የምትለው ምን ምንድን ነው እንደዚህ በሀሳብ ጭልጥ አድርጎ የሚወስድ? የበላሁት የሀገር ዕዳ ልበል? እርግጠኛ ነኝ የሀገር ዕዳ ባይኖርብማ እንደዚህ በዚህ ሰዓት ተክዛ ትቀመጠው ነበር። አንተ ምን አለብህ አባቴ? አረተው አረተው አንተ ልጅ አረተው ግን ተው። ምንድነው አንተ ምን አለብህ ማለት ትርጉሙን አውቀው ነው እንደዚህ ብለህ የምትናገረው? ምንድነው አላውቅም ንገረኛ። ቆይ ነገ አማርኛም እየተረጎምኩልህ እስከ መቼ ነው ካንተ ጋር ምን ዘልቀው? ኦ ማወዛ ገቡን ተውና አሁን ትነግረኛለህ አትነግረኝም? እሺ ነግራለሁ። ይኸውልህ አንተ ምን አለብህ ማለት ለወንድ ልጅ ነው። አንተ ምን አለብህ አይገባ አይወጣብህ ካልክ ለወንድ ልጅ ነው። አንቺ ምን አለብሽ አይተኛ አይቆምብሽ ከተባለ ደግሞ ለሴት ልጅ ነው።
ሳቃንት ዝምበል ካፌ ውስጥ እኮ ነው ያለነው። ካፌ አይደለም ለምን ሬስቶራንት አንሆንም እንዴ? አንተ እኮ ነው ጥፋተኛው። አንተ ምን አለብህ ይባል እንደ ባደባባይ። አሁን ይኸውልህ ጭቅጭቃችንን ትተን ያንተን ስራ አንፈልግ፣ ለሪም ደግሞ ወጣ ብለን በዛው ችኮቹ ምን አንስቶች ምናምን ፈልግ ፈልግ እናርጋ ይሻላል። ኧረ እባክህ አልቀረብም። ጉደኛ ነህ አንተ እናቴ። ምን ይሳብ ብትለው የዚህም ቤተሰብ አውቀዋለሁ። አንተኛ በደረጃ ከው ከፍ ብለን እኮ ነው የምንዝናነው። አንድ ማኪያቶ 50 ብር ግን አሁን ደህና ነህ? ደህና ነህ ትያለሽ እንዴ? የመኪና ግጭት እኮ ነው፣ ቀላል ነገር ታደርገዋለች እንዴ? ኧረ በእናትሽ ምን ሆነሻል እንዴ? ልጁ እኮ ዋናው መትረፉ ነው። ከዚህ በላይ አደጋ ገጥሞት ቢሆን መትረፉ ለአሁኗ ቀንቀል ሲወደ ይህ ልጅ ምን እንደሚሆን ታውቃለሁ። ቢሞትብኝስ? ቆይ ታዲያች ልጅ ምን አድርጊ ነው የምትሏት? ቆይ ረጋ ብለን እናውራ እባካችሁ። ሆነም ቀረ በደንብ መታከም አለበት፣ ይሄ ግድ ነው። ቆይ ከዚህ በላይ ታላንድ ልካ እንድታሳክመው ነው እንዴ የምትፈልጊው አንቺ? ቆይ እንጃን ተረጋጋ። ምንድን ነው ነገር የምታባብሰው? እባክህ ዝም በላንተ ይኸውልሽ እናቱ እቺ ልጅ ልጁን አላሳክምም አላለችም አይደለ? ስለዚህ እንነጋገር። ስንት ነው የምትሉት እናንተ? ምን ነው የምትፈልጉት? የምትፈልጉትን ንገሩንና በቃ እንለያይ። ቢያንስ 100,000 ብር ያስፈልገናል። ስንት ነገር አለ። 100,000? ምን 100,000? እንጂ ይኸውልሽ እናቱ አንቺ አትጨነቅ እሺ። ለመሆኑ 100,000 ማለት ምን ማለት እንደሆነ አውቀሽዋል ነው ወይስ የቁጥሩ መጨረሻ ስለሆነ የጠራሹ? እኔ እኮ ነገርኳችሁ እነዚህ የለመዱ ሿሿ ሰሪዎች ናችሁ ስላችሁ እኮ አልሰማ ብላችሁኝ። ይኸውልሽ 5,000 ብር ይሰጥሻል፣ ውል ትፈርሚያለሽ፣ ትጠፊያለሽ። ምንድን ያልከው? ሲጀመር እናንተ ምን ቤቶች ናችሁ? ከራሷ ከባለቤቷ ጋር ነው የምናወራው። ካልሆነ ምን እ እቺ ልጅ እኮ አዝናለች፣ ታሳክመዋለች። ከዚህ በላይ ምን እንድትሆን ነው የምትፈልጊው? ይኸውላችሁ እናንተ ያራዳ ልጆች ከሆናችሁ በቃ ተፋቱ። ይኸውልሽ እናቱ አንቺም ያራዳ ልጅ ከሆንሽ ተፋችን። በቃ ገንዘብሽን ይዘሽ ሂጂ። እንደዛ ነው ፒስ። እሺ ቆይ እንደዛ አይደለም እናት፣ በሰላም እኮ መጨረስ እንችላለን። ምንም በሰላም የምንጨርሰው ነገር የለም። ክሳችንን ከስን ውጤቱን እንጠብቃለን። ቆይ አሁን ክስ ቦታ መሄድ ምን ያስፈልጋል? እዚሁ ተነጋግረን በሰላም መፍታት እየቻልን። አረ አይደለም፣ ቆይ የሆነ ነገር እናርግ እንጂ ባካችሁ። ምንም አያመጡም፣ ተዋቸው ይሂዱ። እነዚህ እኮ እንደዚህ አይነት ሿሿ እንደሚሰሩ እኮ መንግስትም እኮ ጠንቅቆ ያውቃቸዋል። እነሱ የሚያዋጡሽ ከሆነ እናያለን። እናንተ ደግሞ ምንም አታመጪ። ይኸውልሽ እናት ብዙ አትጨነቂ እሺ። አንቺ እኛ የሚሆነውን ነገር እናደርጋለን። እኔ 200% እርግጠኛ ነኝ ያሳከምንበት ማስረጃ ስለሚኖረን ምንም አያመጡም፣ እንዳትፈሪ። በጣም ነው ሁለታችሁንም አመሰግናችሁ። እሺ ምን እንደምላችሁ አላውቅም። አረ ችግር የለውም፣ የዜግነት ግዴታችን እኮ ነው የተወጣ ነው። አረ ምንም ምስጋና አያስፈልገውም እንዴ። አሁን እኮ ኦልሬዲ ቤተሰብ ሆነናል። ደግሞ አንቺን ለመሰለች ልጅ ከዚህ በላይስ አይደለም። እንደዚህ ብንገጭስ መኪና አይደል? ታዲያ ወሬት ናችሁ ልሸኛቸው? አረ ችግር የለውም። ምን አረ ምን ይኸውልሽ፣ እንደውም ልጆቹ ችግር እንደማይደርሱብሽ ለማረጋገጥ ከአንቺ ጋር ሄደን ከዛ ወደ ጉዳያችን እንመለሳለን። እኛ መንገዳችን ወዴት ነው? መንገዳችን በዚህ እኮ ነው። እባክህ ዝም በል። ይኸውልሽ በጣም እድሜ ለእናንተ ምን ችግር አለው?
አንቺን የመሰለች ቆንጆ ልጅ እንደዚህ አይነት አደጋ ቦታ ላይ ደርሰሽ ባንን ከባከብሽ ነበር ችግሩ አይደል እንዴ ጓደኛዬ? አዎ ግን አንቺ አሁን ተረጋግተሻል አይደል? ወደም እንዴ ከዚህ በላይ ምን ታደርጉልኝ? አረ እኛ ምን አደረገን? ብቻውን እግዚአብሔር ነገሮችን አቅልሏቸዋል። ስለዚህ ለሚቀጥለው ተጠንቀቂሽ እንዴ በቃ ቆይ ቆይ አንድ ጊዜ ስልኬ ላምጣውና ቁጥራችሁን ወስጪ ነገ ራት ልጋብዛችሁ። አረ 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 አስፈልግም እንዴ ያስፈልጋል? ኖ ኖ ኖ ኖ ኖ ኖ ያስፈልጋል ምን ደም ቁጥራ አራት አረ እንዴ ያረጨረች ምን አይነት ወሬኛ ነው? እኔ የምለው ስልኬስ መኪና ውስጥ እኮ ነበር። እርግጠኛ ነሽ ይዘሽው ነበር? እንዴ እርግጠኛ ነኝ ይዤው ነበር። ወይም የሆነ ቦታ አርገሽው እንዲያውን በደንብ ቼክ አርጊው እስኪ። በቃ ያ ልጅ ነው የወሰደው። ማለት የትኛው ልጅ? ቅድም አደጋው እንደተፈጸመኛ ወደ መኪናሽ ስንመጣ ይሆን ልጅ የኋላ ብርሽን ከፍቶ ሲመለከት አይቼዋለሁ። እሱ ነው የወሰደው። በቃ አየ እሱ ነው በቃ የወሰደው። ወይኔ እኔ እኮ ነግሬያቸዋለሁ፣ እነዚህ ልጆች ሿሿ የሚሰሩ ሌቦች ናቸው እንጂ ተጎጂዎች አይደሉም እኮ ብዬ ነግሬያቸዋለሁ። እነዚህ የውሻ ልጆች። ተው በቃ መሳደቡ አይጠቅምም፣ ይጥቀማቸው በቃ። አዎ ምን ነው? አየ የሀብታም ልጅ ስልክን የሚያክል ነገር ጥላ በቃ የሀብታም ልጅ ስለሆንሽ ነዋ። ኖ ወይ የሀብታም ልጅ ስለሆንኩ አይደለም። ያው የስልክ ነገር ታውቀው አይደል? አንዴ ከእጅ ከወጣ ወጣ ነው። ባክሽ ምን ሼም ይዞንሽ ነው? ምን ስለሆንሽ ነው እንጂ ሞባይልን የሚያክል ነገር ጥለሽ አንቺ በቃ ተዋቸው ምናምን። ስማ መቼም እቺን የመሰለች ቆንጆ ልጅ ምን አይነት ሞባይል ልትይዝ እንደምትችል መገመት አያቅተንም አይደል? ያ ሞባይል ቢሸጥ ስንት እንደሚያወጣ እናንተ ይጠፋናል። ልብሳችንን አልብሶን የወር አስቤዛ ገዝቶ የቤት ኪራይ ከፍሎ ወይኔ በአንድ ድንጋይ ሁለት ወፍ ይላል። ይሄ ነው እኛ ባንደርስ ኖሮ እኮ ከነ መኪናዋ ነበር ይዘዋት የሚጠፉት። ምንድነው አንተ ልጅቷ የምታስጨንቃት? በቃ ዝም በይው። እሱ ሁሉንም ነገር ጠንቅቆ የሚያውቀው። ስልክሽ ስለጠፋ በጣም እናዝናለን። የራት ግብዣውን ተቀብለናል። የአንቺን ስልክ ስጭንና እኛ እንደውላለን። እሺ ደስ ይላል። አዎ ቆይ ሞባይል ከሆነ ስልክ ቁጥር ይኸውልሽ እዚህ ላይ ጻፍ ጻፍ አድርጊያት። ደውሉልኝ ታዲያ። እሺ እንደውላለን። እሺ እሺ። አመሰግናለሁ። እሺ እሺ እሺ። እንት እንት በቃ ቻው። እሺ ምንድነው ወራት ተባባሪ እንዴ? ወይኔ ውበት ወይኔ ውበት! አንተ ምን አይነት ደም ግባት ነው የሰጣት እቺ ልጅ? ቆንጆ ናት። ያው ውበቷ ውጫዊ ውበት ብቻ እንዳይሆን እንጂ ምን ልትል ነው? ምን አሁን ሰው በዚህ ልጅ ውበት ይፈላሰፋል? ምኗን ከምኗ ልታወሳስበው ነው ንገረኝ እስቲ። ኧረ እኔ እንደዛ አላልኩም። ግን ግን ምን እንዴ አንተ ልጅ ግን እያልክ እኮ በግል ልታብድ ነው። ግን ምን ቆይ አንተ እኔ በውጫዊ ውበት ብቻ እንደማላምን አትሆነ? በእውነት ሌላ ምንም አልልም ምንም አልልም። ፈጣሪ ግን ከዚህ በሽታ ይማር። አሜን። ግን እኔ በሽተኛ አይደለሁ። ግን ልጅቷ የሆነ የሚያሳዝን ነገር አላት። ታዝናለች። ስማ ውበቷን ግን በደንብ አድርጋ አይተልኛል። የሆነ ነገሩ አያፈዝም? ቆይ ግን አንተ ምን ይጠበስ እያልክ ነው? ምን ይደረግ እያልክ ነው? ቆይ አይ ስለ እሱማ ቤት ሄደን በደንብ ቁጭ ብለን ነው የምናወራበት። ና እዚሁ ንገረኝ፣ ምን ለማለት ፈልገህ ነው? ቆይ ምን ይደረግ እያልክ ነው? ጠላት ይሰማናል። ይህን ፕሮጀክትማ ቤት ውስጥ ቁጭ ብለን ነው የምናወራው። ኧረ በእናትህ እዚሁ ንገረኝ። ና አትካል በስመ አብ ምን አይነት ሆኖ ነው አንተ ስራ ልንፈልግ ወጥተን እንደዚህ ነው ሲሳይ? ያው ስራ በለውጥ በለው። ኖ ብዬ የነበረውን አስታውስ። ለአንተ ስራ እንፈልግ፣ ለእኔ ደግሞ ቆነጃጅት እንስቶች እንፈልጋለን ብዬ ነበር የወጣ ነው። እና ምን እናለው? የእኔ ተሳክቶ የምትገርም ቺክ አግኝቻለሁ። ያንተን ስራ ደግሞ ነገ ከነገ ወዲያ ፈለግ አድርገን እናሳካው ይሆናል። ነገር መጠበቅ ነው አባቢ። አረ ብስራት እየቀለድክ መሆን አለበት መቼም። ለምንድን ነው የምቀልደው? እኔ በስራዬ ቀልድ ቀልጄ እንደማላውቅ ጠንቀ ታውቃለህ አይደል? ግራ ገባኝ እኮ ስለምን ስራ ነው የምታወራው? እሱ ካልገባህ አልነግርህም። እንደውም ሰርቼው በተግባር ነው ማሳይ። አይገርምህም? ይኸውልህ ወንድሜ አንድ ነገር ልምከርህ፣ ብዙ ባትፈጥን ጥሩ ነው። ልጅቷ ባለትዳር ትሁን አትሁን ሳታውቅ ባትንቀሸቀሽ ደስ ይለኛል። አየህ አታውቀኝም የምልህ ለዚህ ነው። እሱንማ አረጋግጫለሁ። በምን እንዴት?
የመጀመሪያው ያረጋግጥኩበት ነገር እጇ ላይ የጋብቻ ቀለበት የለም። ሁለተኛው ደግሞ ባል ቢኖራት ኖሮ እራት አትጋብዘንም ነበር። እንደውም ሲመስለኝ እቺ ልጅ ሀብትና ሁሉም ነገር ሞልቷት የሆነ ነገር ይጎደላት ያለ ይመስለኛል። ያ ደግሞ ይጎደላት ነገር እኔ ብስራት ብቻ ነኝ። ታውቃለህ ልጅቷ ግን በጣም ውብ ናት። ሰውዬ ወዴት ወዴት? የምን መመሰጥ ነው? ዝም ብለህ የቀን ስራ አንፈልግ። ውበት ምናምን ያለ ይመሰጥብኝ አለ እንዴ? በዚህ ጉዳይማ እንተላለቃታለን አባቢ። መቼም አልሰማህም። ያንተንማ መጨረሻህን ፈጣሪ ያሳየኝ። ምንም መጨረሻ ምናምን የለውም። ስለምን መጨረሻ ነው የምታወራው? በቃ ከዚች ሴትዮ ንብረት ላይ የተወሰነውን የኔ ማድረግ ነው። መጨረሻው እሱ ነው። እስቲ አቸኩል። ሁሉንም ለፈጣሪ መተው ነው። ለአንተም ያርግል። እሱንማ አብረን እናየዋለን ደግሞ ያደርገዋል። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪ ገለኝ። የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ። ው ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪ ገለኝ። የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ። ው ተሳካል አይደል? እኔም ብቻኛ እናስ መስታ ያድርገኝ ሄድክ። ምን ተጠቀምክ? ሰው መቅረብ እንኳን እንዲቀፈኝ ባዶ ባዶ ቀፎዬን አስቀርተኝ ሄድክ። እንዴት ነኝ? መልስ ነው እንዴ ተጠራ? እኔ እንደውም ውስጤ ሹክ ብሎኛል። የዛሬው ጥሪ ከመልስም በላይ ነው። እሺ ኧረ እባክህ ውስጥ ነግሯል። አሁን በዚህ ሰዓት ጭቅጭቅ ልጀምር ነው? በላውን ተነስና እንውጣ። እሺ እንሂድ። ምን ገዶኝ? ምን በቃ ምንድን ነው? ለሁኔታ እኮ እንደ እብድ ራቁቴን የሚሄድ እኮ ነው የሚመስለው። ምን ለየው? ይህ አለባበስ እብድ ከሚለብሰው ልብስ ጋር ምን ለየው? በል እንዳታሰድበኝ፣ አሁን ግባና ልብስ እንቀይር። ኧረ ምንም ችግር የለውም አታካብድ። ይልቅ አንተ እንዳታሰድበኝ ግባና ልብ እንቀይር። አንተ እንዳታሰድበኝ ግባና ልብ እንቀይር። ና ልባ ምን እንደማስብ ታውቃለህ? ካልነገርከኝ በምን አውቃለሁ? በቃ ይሁን። የሀብት ማማ ላይ ቁጭ ብለን የፈለግነውን ነገር ስናደርግ። እኔ ደግሞ ምን እንደሚገርመኝ ታውቃለህ? ካልነገርከኝ በምን አውቃለሁ? ወይ እንዳንተ አይነቱ በምን ሂሳብ ነው የሀብት ማማ ላይ ደው ጉብ የሚለው? ምቀኛ። ድሮም እኮ ምቀኛ ከሩቅ አይመጣም። አሁን ለማንኛውም የልጅቷ ሰፈር ሩቅ ስለሆነ ቶሎ እንሂድ፣ በኋላ እንዳናመሽባት። ምን ነው አንተ እዛ ለሜ ቸኮልክ? ለምን በራይዳ እንሄድ? ብር አለ?
እኔ ከታ መጣለሁ። ታዲያ በቃ እኔ የሚከፈልኩት አልቋላ? ፈጠን ፈጠን ብለን እንሂዳ። ከኔ መደበቅ ጀምር። አየ እንኳንም ሰፈር ሹራብን አስቀምጠሩ መጣ። እንዴ ነው የሚያምርብ? ዝም ብለ ነው በእናት ሲጀምር የሰው ልጅ በልብሱ አይለካ። እኔ ከነ ሹራቤ ነበር መንጣት የፈለኩት። እና በኪሎ ነው የሚለካው? ሻውን ንግባ። ደሞ ምን ይያረክ ነው? እየተዘጋጀው። ለምን? ለግጥሚያው ነው። ለምን ይለኛል እንዴ? የምን ግጥሚያ ነው? እና እዚህ ድረስ በዚህ በሚሽት ቀጥራን ይወዳጅነት ጨዋታ ይመስላል? እኔ ምንም አልገባኝም። እንዴት ይገባል? እኮ ወንዶቹ ነው የሚገባው። እኛ ወንዶች ይሄንን ምሽት ነው እናጋጣሚ የሻምፒዮንስ ሊግ ፋይናል እንለዋለን። እሺ ኧረ እባክህ። ሴቶቹስ? አይ ስለ ሴቶቹ እንኳን ዛሬ አልነግረም። እሺ ንግ ቆይ ቆይ ቆይ። ከዛ በፊት ማስጠንቀቂያ። የምን ማስጠንቀቂያ ነው ደግሞ? ይኸውልህ ይሄ ትልቅ ምሽት ነው። ስለዚህ ይሄ ምሽት እንዲበላሽ ስለማልፈልግ እኔ ማደርገው ነገር እየተከተልክ ነው ሪአክት የምታረከው። እኔ ሳውራ አንተ ምንም አታውራ ያልከኝ ነው? አልወጣኝም አልወጣኝም አልክ እንጂ። ይኸውልህ አንተ ስለ ሴቶች አታውቅም፣ እኔ ደግሞ በደንብ ነው ጠንቅቄ የማውቃቸው። ስለዚህ እኔ የማደርገውን ነገር እየተከተልክ ታደርጋለህ። እኔ ስቅ ስቃለህ፣ ስኮታተር ትኮታተራለህ። ተግባባል? እሺ የኔ አስተማሪ። አንቺ እኮ የኔ ጎበዝ ተማሪ ነሽ። ማን ነው ተማሪ ነህ? በል ወሬ አታብዛ እንግባ። ምናት ሰላም ነው? ትርሲታለች እንዴ? ትርሲታለች ትላለህ እንዴ? ጠርተን የት ትሄዳለች? እንግባ እንጂ እንደዚህ አይነት ቦታ አምጥቼ ሰው አደረግኩክ? አዎ ከሙሉነት ወደ ግማሽ ሰውነት። አዎ ብችልማ እንደውም ሩብ ሰው ባረግ ደስ ይለኝ ነበር። ልብስ እያስወለ ክራት እየጋበዝክ እንትን ነው ሰው ያደረግኩ። እንዴት ነው ወደዳችሁት? እንዴ በጣም ነው የሚጣፍጠው በእውነት፣ እጅ ያስቆረጥማል። አንቺ ነሽ እንዴ ሰራሹ? መቼ ስነ እያለው ሌላ ሴት አትሰራው ነው? እንደዛ ማለት ሳይሆን አንድ ነገር ለማረጋገጥ ፈልጌ ነው የጠየቅኩሽ። ማለት ምን ለማረጋገጥ? አይ እሱን እንኳን አሁን አነግርሽ። ውይ በእናት እንደዚያ ጓጉታይ። ተው እባክሽ፣ ይሄ ነገር ማወሳሰብ ስለሚወድ ነው። ስማ፣ ምን አለበት እንግድነት የመጣው አይደለ? ነገሮችን ቀለል አድርገ ብጠይቃት ባታወሳስብባት። አልገባኝም። ያው ሁል ጊዜ ነገሮችን ማወሳሰብና ማክበድ ስለሚወድ ነው። በቃ አለቀ። እንደዛ ለማለት ፈልጌ ነው። እውነቱን ነው? ምናልባት እውነቱን ሊሆን ይችላል። አሁን ደግሞ የበለጠ ጓጓው። ግን ለምን? ፍርሃት መሰለኝ። ፍርሃት? የምን ፍርሃት? እሱን ተውትና ቆይ አንድ ጊዜ፣ እየጠበቅኩ ነው እኮ። አትነግረኝም? ነገሮች ሁሉ እየቀለሉ ቀላል ሰው የመሆን ፍርሃት ነው። ይኸው አላልኩሽም? አሁን ደግሞ የበለጠው ነገሩን አወሳሰበብሽ። አሁን መልሰሽ ሌላ ጥያቄ እንኳን ብጠይቂው እንደዚህ ነው የሚያወሳስበው። አንተ ግን ምን አይነት ተፈጥሮ ነው ያለ? የተናገረው ነገር እኮ ግልጽ ነው። በሉ እየበላችሁ ምን ይጨመር እንዴ? አረ ሁሉም ነገር ሙሉ ነው። ሁሉም አለ የእኔ ቆንጆ። በአሁን ለምን አንቺ አትበይም? ይሄ እኮ በጥያቄ ወጥሎሽ ምግቡንም አስረሳሽ አይደለም? አረ እንደውም አይን አውጣ እንግዳ በሰው ቤት ይጋብዛል አሉ። አንተ ምን ሆነህ ነው ዛሬ እድሜ ልክህን ይህንን እንደዚህ አይነት አይነት ብትበላ እንደዚህ አፍን ትከፍታለህ? እንደ ራስህ ምን ሆነህ ነው? አረ እየበላችሁ። እሺ እሺ እየበላን እየበላን ስለመጣችሁ በጣም ነው ደስ ያለኝ። ግን መድባችሁ ሽ እኛም በጣም ነው የምናመሰግነው። በእውነት ትልቅ ግብዣ ነበር። በወጣ የተካ ብለናል። አሜን አሜን። እኔ የምለው ልሸኛቸው? አይ ነው እንዴ? ኧረ አስፈልግም። ደግሞ ሁለትን ሰው አንድ ሰው እንዴት ይሸኛል? አይደለም እንዴ? ባይሆን በተቃራኒ ነው። ምንድን ነው የምትላት? ይኸውልሽ፣ እሱ ዝም ብለሽ ካዳመሽው ፊዚክስ፣ ኬሚስትሪ፣ ማትስ ቀመር ነገር ያበዛል። በድጋሚ በጣም ነው የምናመሰግነው። ደህና ደሪ። እሺ እሺ።
ሻምፒዮንስ ሊግ እንዴት ነበር? ባክ ዝም በልሽ ነው አትነግረኝም? አዎ አልነግርም። ደነ ዝም ብለህ ሄደው። እሺ ለማንኛውም ባለሱቁ ሳይዘጋ ሹራቤን ተቀበል። ነፈዝ እኔ እና አንተ ነው አንተን ራስህ ስንት ነገር አስተካክላለሁ ስንት ነገር ቦታ ቦታ ይዛሉ ቢያቀርኩት ነገር ኮኖ ገደል ይከተትክብኝ ምን ማለት አልገባኝም ምን ያልገባ የምታወራው ነገር ነው እና ታለም ልበል ብዙ ነገር ጨርሼ እመጣለሁ ብዬ ነበር ይልኩት አንተ ግን እኔ ግን ነው ወይስ አብሬ ይመዳል ነበርብኝ አረ እኔ እንደዛ ለማለት ፈልጌ አይደለም እኔ እንደዛ አላልኩኝም ና ምን ለማለት ፈልገን? እሺ በቃ ይቀር ጨዋታ አንቀይር። ግን ዝም ብዬ ትኩር ብዬ ሰዓት ትኩረቷ አንተ ላይ ያለ ይመስለኛል። ማለትማ ከኔ ይልቅ ወደ አንተ የተሳበች ይመስለኛል። አርጋው ነው ማቤቴ ታገኘ እኔ ምለው ወጪ ተደረጉ ደረሰኞች አታች አርግሽ ነገር ማሰጠሽው እንዴ? አሁን ትላንትና የሰጠሁት። ጥሩ ሁሉም ፋይሎች ኮፒ ተደርገው ይምጡልኝ። እሺ። ሌላው ኢንጂነር ሰለሞን ከሰዓት በኋላ ለው ያለውን ሳይት ጎብኝቶ ሪፖርት እንዲያደርግልኝ ነገር ይምጡ። እሺ። ደሞ የረሳሁት ነገር ክፍያ ያላጠናቀቁ ደንበኞች ጋር እየደወለች እንድታስተዋውሳቸው ለሐረግ ነገራት። እሺ። ጨርሻለሁ። መልካም ቀን። አዳነ አዳነ ናስካንዲ ምንድነው? የሆነ ማውራት ያለብን ነገር አለ። ስለምንድነው የምናወራው? ስለ ትርሲት። እሺ። ስለ ትርሲት ምን? ይኸውልህ እኔ ትርሲትን በጠብሳት ኖሮ ምን ላድርግ እንደምችል በደንብ ጠንቀ ታውቃለህ? እሱ ማይታወቀ ነው።
መጀመሪያ ትቀርባታለህ፣ ከዛ ፍቅር እንዲዛ ታደርጋለህ፣ ገንዘቧን ተቀብለህ ላሽ ትላለህ። በቃ እንዳንተ ማንም ሰው ውስጤን አያውቀውም፣ ማንነቴን አይረዳኝም እኮ የምልህ በምክንያት ነው። ይልቅ ማወቅ መታወቁን ተውና አሁን ያወራነው ነገር ከትርሲት ጋር ምን እንደሚያገናኘው ብቻ ንገረኝ። ለምንድን ነው የማያገናኘው? እያወራን ያለን እኮ ስለ ትርሲት ነው። ምን ለማለት ፈልገህ ነው? ለምን በግልጽ አትናገርም? የምን ዳርዳር መሄድ ነው? ይኸውልህ፣ ትላንትና እንዳልኩ እቺ ልጅ ጆፋን አንተ ላይ ጥላለች። ስለዚህ እኔ በጠብሳት ኖሮ ላደርገውን የምችለውን ነገር አንተ ቦታውን ተክተ ፊክስ ታደርገዋለህ ማለት ነው። ይኸውልህ ብስራት፣ እኔ ላደርገው የማልችለውን ነገር በፍጹም ባናውራበት ደስ ይለኛል። ለምንድን ነው የማይሆነው? ንገረኝ፣ ለምንድን ነው የማይሆነው? በቃ አይሆንም አልኩ፣ አይሆንም። አንተ የፈለግከውን ነገር ማድረግ ትችላለህ፣ እኔ ግን ከዚህ ነገር ውስጥ አውጣኝ፣ በቃ ተወኝ። እኔ ደግሞ ነግሬሃለሁ፣ እስከ ዛሬ ድረስ ሳበላ ሳጠጣ የስንቱ ሴት ፊት ገርፎኝ የማመጣውን ገንዘብ ይህንን ውለታ መመለስ የምትችለው ይህን ነገር ስታደርግልኝ ብቻ ነው። ዛት ሴት ስራት፣ ፕሊስ ፕሊስ፣ አታስጨንቀኝ፣ ተወኝ። ለምንድን ነው የምትጨነቀው? ሁሉም ነገር እኮ አልጋ በአልጋ የሆነ ያለቀለት ጉዳይ እኮ ነው። ምንድን ነው የሚያስጨንቅ? አውቃለሁ፣ ብዙ ውለታ አለብኝ። እሺ ቆይ፣ ምን እንዳደርግ ነው የምትፈልገው? ስማ ቦይ፣ ምን መሰለህ የምታደርገው? እሺ፣ ቅሬታውን በሚገባ ተቀብያለሁ። ከዚህ በኋላ በጣም በቅርበት የምንከታተለው ይሆናል። በነገራችን ላይ የእኛ ሪል ስቴት ለየት የሚያደርገው የምንገነባው ቤትና ህንፃ ብቻ ሳይሆን ማህበረሰቡንም ጭምር ነው እኮ። የት አለ? አሳዩና። በየቢሮ አንቺን የሚመሳሰሉ ቆንጃጅት ይቀመጡና በምላሳቸው እያማለሉ ያሰሙና እንከፍላለን ይላሉ። ከዛ ውጤቱ የለም። ለእስካሁኑ መጓተት በእኔና በድርጅቴ ስም ታላቅ ይቅርታ ጠይቃለሁ። በአጭር ጊዜ ውስጥ እኔና እርሶ ቁልፍ ለመረካከብ የምንገናኝ ይሆናል። እስኪ ለማየት ያብቃል። ለማንኛውም አመሰግናለሁ። እሺ፣ እኔም አመሰግናለሁ። ሄሎ፣ ሄሎ፣ ትርሲት። አቤት። አላውቅሽኝም። ምናልባት ላውቅ እችላለሁ፣ ስልኩ ግን አዲስ ስለሆነ የብዙ ሰው ቁጥር ጠፍቶብኛል።
አዳነ ነኝ። ኦ አንተ ነህ እንዴ? ምን ነው አወዛገብከኝ ታዲያ? አወዛገብኩሽ እንዴ? እኔ የምለው ምን ነው በዛው ጠፋችሁ? እንዴት ሆንሽ እንኳን አይባልም እንዴ? እንደዛ ለማለት እኮ ነው ደወልኩልሽ። ደህና ነሽ? የት አካባቢ ነው ያለሽው? ምን ነው እንገናኝ እንዴ? ሄሎ ሄሎ፣ የት ላገኝሽ? ምንድነው እንደዚህ ትከብለ ምታይኝ? ሰው ያስፈልግሻል። ምን አልከኝ? ሰው ያስፈልግሻል እያልኩሽ። እንዴ እንዴት ማለት? እንዴት እንደዚህ ልትለኝ ቻልክ? ዝም ብዬ ሳይሽ ብቸኝነት የሚሰማሽ ይመስለኛል። ከዚህ ተነስቼ ነው ውስጥሽን ያነበብኩት። በጣም የምትገርምሰው። አይ ነው ግን ምን ነው ስታይኝ ሰው የሚያስፈልጋት ሴት የመሰለ? ነገርኩሽ እኮ ውስጥሽን አነበብኩት እያልኩሽ። ውስጥ ማንበብ እንዲቀላል ነው እንዴ? አይደለም። እና አንተ እንዴት ቀለለ? ምናልባት እኔ የተለየ ታለንት ስላለኝ ሊሆን ይችላል። የተለየ ታለንት ስላለኝ ሰዎችን ይማሉ። ለማንኛውም አመሰግናለሁ። ቆንጆ ጊዜ ነበር። እንዴ ታዲያ ምስጋናው ለምኑ ነው? እኔ እንጃ ብቻ ደስ የሚል ጊዜ ነበር። እኔም ደስ ብሎኛል። አሪፍ ጊዜ ነበር ያሳለፍነው። እሺ ለማንኛውም ቻው። እሳት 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 እሳት! መጣሽ አባቴ። እንዴት አለሽ? ውሎ እንዴት ነበር? ውሎ አሪፍ ነበር። አሪፍ ብቻ ስላልክ መፋት ይመስላል እንዴ? የተፈጠረችዋን ነገር ቀን ያሳለፍከውን በሙሉ እያንዳንዷን ትናገራታል። ሁሉንም ጠቅለል አድርጌ ሌላ ጊዜ ብነግር አይሻልም? አሁን ተወኛናት። በጣም ደግሞ ታኮራኛ አለ እኮ ጓደኛዬ። ወገኛ ህርማ ምታፈላሉ። እሺ የወሰድከው ገንዘብ ምንም ይቅር። ቆይ ምን አድርግ ነው የምትይኝ? በቃ ግንኙነታችን እንደ በፊቱ እንዲሆን እፈልጋለሁ። እኔ አልፈልግማ። እንዴ ቆይ አንቺ ለምን እኔን መጥላት ማትችይው? እንዴት እንዴት ነው የምጠላቅ? ሰሚኛለሽ፣ ከዚህ በኋላ አጠገቤ እንዳትደርሺ። አጠገቤ ብደርሺ ግን ትጠይኛለሽ። እሺ ቆይ አላሳዝንክ? አዎ አታሳዝኝኝም። የኔና አንቺ ነገር በቅቷል።
ባለትዳሮች አይደለንም። ጥሩ ጊዜ ነበርን በቃ አለቀ። አታለቃክሽብኝ። እኔ ክረምት እና ቅዝቃዜ አፍቃሪ ነሽ እንዴ? አይገርም? አላቅም ነበር ግን ነኝ ማለት ነው። በጣም ይገርማል። ምን እየተካሄደ እንደሆነ ልትነግረኝ ትችላለህ? አረ ጓደኛዬ፣ ቆይ የቀኑ ሪፖርት ምን ያደርግልሃል? ምትፈልገው ነገር ሲሳካ ሁሉንም ነገር ጠቅልላ አድርጌ ነግርሃለሁ አልኩኮ። እኔ እኮ ግርም የሚለኝ ስልጣኑን ሲሰጧችሁ ወንበሩ ላይ ተደላድላችሁ ስትቀመጡ የምትለወጡት ነገር እኮ ነው። ይኸውልህ አንድ ነገር ልንገርህ፣ መታገስ ካልቻልክ ሁሉም ነገር ሊቀር ይችላል። እሺ ገለኸኝ ነዋ፣ ገለኸኝ። በቁሜማ በጭራሽ ሊሆን አይችልም። ስለምን መገዳደል ነው የምታወራው? ኧረ ረጋ በል እንዴ። ምን ሆነሃል ብስራት? ታገሰኝ አልኩ እንጂ ሌላ ምን አልኩኝ? እኔ እናንተ በእሷ ምክንያት እንጣላ? አቡ በቃ ዝም በል ዝም በል። እንትና ትበል። አንተ እኮ ጓደኛዬ ነህ። የራስህ ጉዳይ በቃ። ጥያቄ ልጠይቅሽ? ጠይቀኝ። ቻለ። አይደብርሽም? ማን? ኧረ አይደብረኝም። በጣም ቆንጆ ነሽ። የሁሉ ነገር ተሟልቶልሻል። ግን ለምንድን ነው ብቻሽን የምትኖሪው? ሰው የማይወጣልህ ከሆነ ምን ታደርገዋለህ? ብቸኝነቱ አይሻልም ብለህ ነው? ብቸኝነት? ለምን? በጣም የምወደውና የማፈቅረው ባል ነበረኝ። ግን ምን ዋጋ አለው? ይቀናል፣ በጣም ይቀናል። እኔ አሁን እንደምታየኝ አይነት ሴት አልነበርኩም። በጣም ሳቂታ፣
ተጫዋች ከሰው ሁሉ ጋር መዝናናት የሚያስደስተኝ ሴት ነበርኩ። ግን የምሬን ማፈቅረው እሱን ብቻ ነበር። እሺ ከየትኛው ወንድ ጋር ሳውራም ሆነ ስስካይ ይበሳጫል ይታመማል ማለት ይችላል። ቢቻለውና ለብቻ ይበር ዘክቶ ቢያኖረኝ ደስ ይለው ነበር። ከዛማ በተጋባን በሁለት አመታችን ተገዛ ጓደኛዬ ጋር የገዛ አልጋ ላይ ያስቆጨው። እነሱም ከኔ ለማምለጥ ያደረጉት ጥረት ሁለቱም በመኪና ላይ ነው። ይሄው መታየኑ ላንበት ተቶልኝ ይላል። ግን ምን አጋለ? እነሱ ነው ምን ያደርጋል? ምን ማድረግ ይቻላል ታዲያ? ፈጣሪ አመጣውን መቀበል ብቻ አይደል? ይቅርታ በጣም ቆየ ነገር አስተውሽ የረበሽኩሽ። እሺ ዛሬስ ምን ዘገየ? አዲስ ነገር የለም? ለጊዜው ምንም አዲስ ነገር የለም። ተው ባክ። ወደሳውን በግድ ዛሬማ ተነግረኛል። ሌላው ነገር ደግሞ የምንፈልገው ነገር መጠቅለያችን ትክክለኛው ጊዜው አሁን ነው። ትክክለኛው ጊዜ ማለት አልገባኝም። ልጅቷ እንድታገባ ተጠይቃታል። ሰምተኛል? ግጥም አርገን እየሰማኝ ይሄን ነገር እንድትጨርስ ሁለት ቀን እሰጣለሁ። ሁለት ቀን ብቻ። ዝም ብለሽ እየናፈቅሽ ነው እንዴ? ምን የምረን? አይ ብዙ አትደሰች። ጥያቄ ነው የጠየቅኩሽ። እኔ ምለው ብስሬ ይጣፋ? ብስሬ ደና ነው። ምን ይሆናል ብለሽ? ምን ነው ናፈቀሽ እንዴ? ወያ እኔ የምልሽ አንድ ነገር ልነግርሽ ነበር። ንገረኝ። ምንድን ነው? አይ እንደውም ተይኝ፣ ሌላ ጊዜ እነግርሻለሁ። ውይ በእናትህ ንገረኝ። በማርያም እመቤቴን፣ አሁን አልነግርሽም። በቃ ያልኩት ነገር እንደሚያስቆርፍ ነው። እኔ እኮ እየቀለድኩ ነው። እንደዚህ ፈገግ ስትይ ነው የሚያምርብሽ። ምን ሆነ ነው? ግን በሰላም ነው? ሽር በሰላም ቀላል በሰላም ነው። አንተን የመሰለ ምርጥ ጓደኛ ያዲ ምን እንዲህ ደረቴ ነፍጭ ነው ምይለው እንደው? አይ እኔ ሳቀ ጀምሮ እንደዚህ ሆነ አይቻላውቅም።
من اندون نبر تاري تبقى انين قواتيني انت ترانتا انين باند سيت تلوت كنان قبانا تنيا شش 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 نقول لهم نقول لهم شش لقابين شانا تدقى في الميلة شانا تدقى نقول لهم نقول لهم باكس أصوات دك في تنا. شن دا تورك. دك عارف. هيس. أنا دا تورك بدنا. بكرش. أسمع سايس. سما من دونه بتقعد من دزي متعصبه هلو نمنا قال لنا قرنا كوش وانت جو طال ما يثنو بس كيل سما من دونه هلو نمنا قرب من فلقه ومن قد يهدنا انت يفلقه وانا قال لما رقي مياس جلهوني تالي درشل او وده قد يلو مقباطنا هشي جن من جنالك جنو قاف ناش نقرنو من دنو ترسيت من ترسيت أنا أفكر يا تال هي كلا ركلا هي كلا ركون فتاروي هي كلا دنو بلين من دوم تورو ريزونيال يراس غداي فكر ما عز عدلم لمن اتملكاتم مملك عدلم لمن اغبتا اتولدو اني يازسكونا يالكون نغر كادرك كانتا غير منم شجر يلبيني بقى علشالكو فكر اشنفني موكري نبر حزنالو تازناله اندو مني تازاني نا باك ايول የተሻለ እድል አለ ብዬ ነው ይሄን ነገር አሳልፈ ይላንተ የሰጠውክ አንተ ግን ጓደኝነታችንን ክደህ ነገሮቹን ልትክደኝ ፈለክ አይደል ተረዳኝ እንጂ ፍቅር አሸነፈኝ ምን ላርግ በቃ ጨርሻለሁ እኔ ደግሞ ምን እንደማደርግ አሳያለሁ በቃ ጨርሻለሁ አንተ ካልተረዳኸኝ ማይረዳኝ
ሄሎ አንቺ አለሽ እንዴ? አሎ ጠፋህኩ ደሞ ዛሬ ከየት ተገኘህ? ምን ያው አጋጣሚ ነው ትዝ ስትይ ሰላም ልበልሽ ብዬ ነው። እሱን እንኳን ተው ባይዘው ተቀይሜ ካለው እንዴ የነገርኩሽ አታምኚኝም እንዴ? እሺ በቃ ተውኩት። አዳንን እኮ ግን በተደጋጋሚ ስላንተ ጠይቀዋለሁ። እና ምን አለሽ? ለካ ከኔ እየተደበቃችሁ ትገናኛላችሁ። ኖ ኖ አታውቅም እንዴ? ያው ቢዚ እንደሆንክና ደህንነትን ብቻ ነው የሚነግረኝ። ይሄ መሰሪ ምን አልከኝ? አይ በቃ እንደውም ሁሉም ነገር ማወቅ አለብሽ። ምንድን ነው የተፈጠረ ነገር አለ እንዴ? ይኸውልሽ በምልክልሽ አድራሻ ትመጫለሽ። እሺ የት? ይኸውልሽ ምን መሰለሽ እንዴ አስጨነቅኝ እኮ ብስራት። የተፈጠረ አዲስ ነገር ካለ ለምን አትነግረኝም? እሱማ ነግርሻለሁ ነግርሻለሁ እኮ። ያው እንደዚህ አይነት ነገር እንዴት ተብሎ ይነገራል እኮ ብዬ ጨንቆኝ ነው። ዛሬ ማ መንገር አለብኝ። ሁሉንም ነገር መንገር አለብኝ። ወድጄሻለሁ አፍቅሬሻለሁ ብዬ የልቤ መናገር አለብኝ። አዎ ከዛሬ በፍጹም ማለፍ የለበትም። እነግራታለሁ። ማፍቀር ግን እንዴት ደስ ይላል። አዳነ ካንቺ ጋር መቀራረብ ከጀመረ ጀምሮ በቃ ጸባዩ ኮምፕሊት ነው የተለወጠው። እኔም ላይም በጣም ነው የተለወጠብኝ። እኔ እሱ ጋር ተጠግቼ ነበር የምኖረው። ካንቺ ጋር ከተዋወቀ በኋላ ግን በምን ምክንያት እንደሆነ ሳላቀው ባህሪው ተለውጦ ከቤት አባሮኛል። አሁንም ሰው ጋር ተጠግቼ ነው ያለሁት። ግን ስለ አዳነ ነው ያወራለው? አዎ ማለት ይኸውልሽ እሱ አንቺ ፊት እኮ በጣም ጥሩ ሰው ነው። እዛ ግን እኔን እንዴት እንደሚያደርገኝ ብታይ በእውነት ለኔ ታዝኒልኝ ነበር። እኔ ይሄንን ማመን በጣም ይከብደኛል። ይኸው ካላመንሽኝ ሙሉ ማስረጃ አለኝ። እኔ እናንተ ብትጣሉ እኔ ምን እጠቀማለሁ? ያቀደልሽን ከዚህ ስሚ። እንዴ? ይሄማ በፍጹም ሊሆን የሚችል ነገር አይደለም። በጣም አዝናለሁ። እውነታው ይሄ ነው። ማለት እኔን ነገር ምን ነግርሽ አንቺ ስለምታሳዝኝኝ ነው። በቃ አዳና አንቺን የቀረበሽ ንብረትሽን ፈልጎ እንጂ በጭራሽ አያፈቅርሽ። እንደዚህ ተቀየርከው?
ሰርፕራይዝ። ውሻ? ምንድን ነው? የተፈጠረ ችግር አለ? ከሃዲና አንተ በጣም ባለጌ ሰው ነህ። እኔ አመኘክ ነበር፣ አንተ ግን ካድከኝ። ምንድን ነው የተፈጠረው? ለምን አትነግሪኝም? ያ ህይወቱን ያመሰቃቀልክበት ምስኪኑ ጓደኛህ ሁሉንም ነገር ነግሮኛል። እሺ ማን? ብስራት ማን ሊሆን ይችላል ታዲያ? እባክህ አሁን ቤቴን ለቀህ ውጣልኝ። ውጣልኝ እባክህ። ምንድን ነው ያልካት? እኔ ሶሬ ዘውደ ለመርኩበት ቆዳራ መለሳለሁ። ይብላኝ ላንተ የፈለክበት ግባ። ለምን ጉድጓድ አትገባም ለኔ ስትል? አዎ መጀመሪያም አላማችን እቺን ሴት ቀርበን ያላትን ነገር ለመውሰድ እንጂ አንተ ፍቅር ያልክ እንድትጃጃልባት አይደለም። እሺ እኔ ፍቅር ያዘኝ ወደድኳት አልኩ እንጂ ሌላ አልኩ ነገር አለ? የራስህ ጉዳይ በቃ። ለምን እኔ ወንድም ነኝ። የፈለክበት መድረስ ይችላል፣ የራስህ ጉዳይ። እኔ እኮ ወንድምህ ነኝ። በቃ ትጩ። እኔ እኮ ወንድምህ ነኝ። የፈለከው ነው። ለኔ እንዴ አልገባም? ስንጫወት ያኔ ሆነን እኔና አንቺ ባንድ ልብ አርፈን ባንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን አሁን ምን አለሁኝ የትላንቱን ያህል መኖር እዳለበት በመለየት መሃል ሆዴም ሁሉን ታግስ ለምን ይከብድሃል? ለምን ይከብድሃል? ለምን ይከብድሃል? በአካል የተለየ ሲመልሰው ናፍቆት ሀሳብ ያመጣዋል ጎዳናው አርቆ የመገናኛውን ሰዓቱን ማናውቆት ሰዓቱን ማናውቆት ሰዓቱን ማናውቆት
የነጋው ጨልሞ ጀምበርን ያጠፋ እድሜ ያስቆጠረ ዘመንን ይገፋል ትዝታ እንደ ጊዜ እንደ ቀን መች ያልፋል እንደ ቀን መች ያልፋል እንደ ቀን መች ያልፋል አንዴ ብቻ የተፈጠረውን ብቻ ዝርዝሬ ላስረዳሽ አንድ ጊዜ ብቻ ስ የነገረሽ ነገር ሁሉ እውነት ነው። አንድም ውሸት የለው። ግን እኔ አስቤበት አይደለም። እሱ ነው በውለታ አስሮኝ ወደ አንቺ ላከኝ። እሱ ያገኘሽ ለታ ሁሉንም ነገር ልነግርሽ ነበር። ግን ቀደም አግኝቼሽ እንደምወድሽ እንደማፈቅርሽ ልነግርሽ ነበር። ለሁሉም ነገር ፈጣሪ ፍርድ ይሰጣል። እኔ ክፉ ሰው አይደለሁም። እውነቱ ግን ይሄ ነው። እውነቱ ይሄ ነው። እሺ እኔ ማናችሁ ልመን? እውነት ምን ጊዜም እውነት ነው። እመኝ። እሺ እንዴት? ልቤ ነው የምነግርሽ። ወድሻለሁ፣ አፈቅርሻለሁ። ሁሉም ነገር እንደነገርኩሽ ነው። ግን በጣም የሚገርም ነገር ነው የነገርከኝ። ትርሲ ትመኝኝ። ወደ አንቺ ህይወት የመጣሁት ፍቅርን ፍለጋ ብቻ ነው። ስለወደድኩሽ ስላፈቀርኩሽ ብቻ ነው እንጂ ሌላ ነገር ፈልጌ አይደለም። ፕሊስ መኝኝ። ቆይ እንዴት ልመን አዳነ? እመቤቴን ስለወደድኩሽ ብቻ ነው ስላፈቀርኩሽ ብቻ ነው።
እኔ ምለኝ ነው ፍቅር ወይ እንዴ ግን አይገርም ምን እኔ እናንተ ተገናኘንበት አጋጣሚ ነው በጣም እንጂ እኔ ራሴ ሳስበክርም ማሚን ለምሳሰቡንን ለራት አረግናቸው ማለት ያደል ታዲያ ታው እንጂ እሱ ጋር አትንካኝ ኧረ እባክሽ ቆይ እኔ እዚህ ቦታ ካለቀው ታዲያ እቱ ቦታ አለቀ ነው አንተ ግን እብድ ነህ ዝም ያለውን ፍራ ያለው ዘፋኙ እነቱን ነው ማለት ነው ኧረ እባክሽ በምርጫ በተሞላ ዓለም ውስጥ የሚያስፈልገን መረዳት የሁሉም ነገር ቁልፍ ነው መኖሪያችን ደግሞ ቀዳሚውን ስፍራ ይዛል በግንባታው ዘርፍ ስኬታማ መታተን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ መኖሪያ መንደርን በ65395 ካሬ ላይ እየገነባ ነው ምቾትን ታሳቢ አድርጎ የተገነቡ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ ዘመናዊ ግንባታ ቴክኖሎጂን በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ 1 ባለ 2 እና ባለ 3 መኝታ የቤት አማራጮች ለሽያጭ ቀርበዋል የከተማው ማራኪ ገጽታ የሚመለከቱበት ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ ተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ ዲኤምሲ ሪል ስቴት ማለት ለልጅ ልጅ የሚተላለፍ ጥሪት ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።